ስለዚህ በቀጣይ ጊዜያቶች እኔ የምጠቀማቸው ሴትአፖች ሶፍትዌሮችን ከዚህ እዚህ ዌብሳይት ላይ ነው ማስቀምጥላችሁ በቀላሉ ዳውንሎድ ማድረግ ትችላላችሁ ማለት ነው። ሰላም ጤና ይስጥልን ወደ ተከበራችሁ የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም ነው? ዛሬም በድጋሚ በአዲስ ቪዲዮ ተመልሰን መጥተናል። በዛሬ ቪዲዮአችን የምናየው Mediafire 10 GB ፋይል የምናስቀምጥበት ነፃ ማለት ነው። ክፍያም አለው ግን ነፃ እስከ 10 GB ፋይሎችን እዚህ ላይ ማስቀመጥ እንችላለን። ይሄ ለምን ይጠቅመናል? ክራክ የተደረጉ ሴትአፖችን ሊንካቸውን ዲስክሪፕሽን ላይ ስናስቀምጥ ኮፒራይት እያለብን ከተቸገረን እዚህ Mediafire ላይ አስቀምጠን ሊንኩን ዲስክሪፕሽን ላይ ማስቀመጥ እንችላለን። በተጨማሪም ደግሞ ሰዎች የኛን ቪዲዮ ካዩ በኋላ የሚፈልጉትን ሴትአፕ ሳይቸገሩ ሊንኩን በመንካት ዳውንሎድ ማድረግ ይችላሉ ማለት ነው። ለምሳሌ እዚህ ጋር አንዱ ሴትአፕ ለምሳሌ ዲስክሪፕሽን ላይ የተቀመጠ አንድ ሊንክ ይሄንን ቢነኩት እንዴት ነው የሚያመጣላቸው? ይሄው እንደምትመለከቱት ይሄንን ሴትአፕ እንደዚህ እዚህ ጋር ዳውንሎድ የሚለውን በተን ክሊክ በማድረግ ዳውንሎድ ማድረግ ይችላሉ ማለት ነው። ምንም ሳይቸገሩ በደንብ እናያለን ማለት ነው። ይሄንን ቪዲዮ እስከመጨረሻው ተከታተሉ። ከዛ በፊት ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ እንዲሁም የደውል ምልክቷን ማብራት ኦል ማድረግ እንዳትረሱ። በተጨማሪም ይሄን ቪዲዮ ላይክ በማድረግ ጀምሩ፣ በኋላ ስለምትረሱ ላይክ አድርጉ። እሺ Mediafire ይባላል። መጀመሪያ ወደ እዚህ ጋር መተን mediafire.com ብለን እንጽፋለን። mediafire.com ብለን ከጻፍን በኋላ ይሄን ይመስላል ዌብሳይቱ ማለት ነው። ከዛ ሳይን አፕ እንላለን። እዚህ ጋር ሳይን አፕ ታደርጋላችሁ። ሳይን አፕ ካደረጋችሁ በኋላ እንደምትመለከቱት 1 ቴራባይት የምትጠቀሙ ከሆነ በወር $7.5 $3.75 ተከፍላላችሁ ይላል። እኛ ቤዚክ 10 GB ይበቃናል። ያው እየደለትን አስፈላጊ የሆነው እንጠቀማለን ማለት ነው። ጌት ቤዚክ ሚለውን ይሄኛውን ክሊክ አድርጉት። ክሊክ ካደረጋችሁ በኋላ ፉል ኔም ይላል እዚህ ጋር ፉል ኔም። እሺ ፉል ኔም ልጻፍ ስኩል አስገባው። ከዛ እዚህ ጋር ኢሜይላችሁን ትጽፋላችሁ። ይሄ የኔ የተመዘገበ ኢሜይል ስለሆነ ethioss@gmail.com ይሄን አስገባው። ከዛ እዚህ ጋር ፓስወርዳችሁን ታስገባላችሁ። ፓስወርድን አስገባው። ጉድ ይላል። አሪፍ ነው። እሺ ሌላ እሺ what are you creating new Mediafire ፐርሰናል አልኩት። ከዛ እዚህ ጋር ያው እነኚህን ክሊክ አድርጉ። ዳውንሎድ የሚደረጉ ኮንተንቶችን ማስቀመጥ ፈልጋለሁ የምትሉ ከሆነ ማለት ነው። ግን ዳውንሎድ እንዲደረግ ማይፈልግ ከሆነ ኖርማል ፋይላችሁን የራሳችሁን ፐርሰናል ፋይል ማስቀመጥ የምትፈልጉ ከሆነ ይሄንን ቲክ አታረጉትም። አሁን እኛ ዩቲዩብ ላይ የምንሰራቸውን ቱቶሪያሎች ፋይሎችን የምናስቀምጥበት ስለሆነ እነኚህን ሶስቱንም ክሊክ እናደርጋለን። ከዛ እዚህ ጋር እነኚህን ህግ እንስማማለን። ከዛ እዚህ ጋር am not robot ይላል። ይሄንን ክሊክ አድርገን ኦኬ ወዲያው ራይት አድርጓል። ከዛ ክሬት አካውንት ክሬት አደረግን ማለት ነው። እንደምትመለከቱት እንደዚህ ክሬት ማድረግ ትችላላችሁ። አሁን ፋይል ማስቀመጥ ትችላላችሁ እዚህ ላይ ማለት ነው። ለምሳሌ አሁን ዩቲዩብ ቻናል ላይ ገብታችሁ አብዛኛው ሰው ሰርች የሚያደርገው Mediafire ብሎ ሰርች ያደርጋል። ለምሳሌ PSD ፎቶሾፕ ቴምፕሌት ከዛ Mediafire ብሎ ሰርች ያደርጋል ማለት ነው። ይሄ ማለት በነፃ ዳውንሎድ ያደርጋል ማለት ነው። ስለዚህ እናንተ ቻናልን በዚሁ አጋጣሚ ቶሎ የማግኘት እድል አለው ማለት ነው። ስለዚህ አሁን ምን ፈልገውን ፋይል እዚህ ጋር አፕሎድ እንበለው። አፕሎድ ካደረግን በኋላ እዚች ጋር እቺን ባዶ ቦተን የፕላስ ሳይን አለች አትታይም። ክሊክ ታደርጋላችሁ። ለምሳሌ እኔ እዚህ ጋር አሁን የአማሪክ ፎንት ስታይል አለ በቀጣይ የሚሰራ ቪዲዮ እሱን ክሊክ አድርጌ አስገባውት እዚህ ጋር ኦፕን። ከዛ አፕሎድ ያደርጋል። ያው አፕሎድ አድርጎ ይጨርሳል። ከዛ ወዲያው ሊንኩን እዚህ ጋር ኮፒ ብዬ ለእናንተ ዲስክሪፕሽን ላይ ማስቀመጥ እችላለሁ። ለምሳሌ ሊንኩን እዚህ ጋር በአዲስ ብራውዘር ልክፈትላችሁ። እንደምትመለከቱት ምንም ሳትቸገሩ ይሄንን የፎንት ስታይል ወዲያው ዳውንሎድ ሚለውን በተን በመንካት ያው ዳውንሎድ ማድረግ ትችላላችሁ ማለት ነው። ዳውንሎድ ማድረግ ትችላላችሁ። ስለዚህ ምንም ዲስክሪፕሽን ላይ ሊንኩን ብታስቀምጡ ኮፒራይት አይልባችሁም። አንደኛ ይሄ Mediafire ከቫይረስ ነፃ ይሆኑ እንደምትመለከቱት በአይዲኤም ዳውንሎድ ላርግ እያለ ነው። ካንስል አልኩት።
ከቫይረስ ነፃ የሆኑ ሴትአፖችን ነው ስካን አድርጎ እዚህ ዌብሳይት ላይ የሚያስቀምጠው ማለት ነው። ስለዚህ በቀላሉ እንደዚህ መጠቀም ትችላላችሁ። እስከ 10 GB ፋይሎችን እዚህ ዌብሳይት ላይ አፕሎድ በማድረግ መጠቀም ትችላላችሁ። እኔ አሁን ያሳየዋችሁ ይሄ ሁለተኛው ኢሜል ነው። 3-4 ኢሜል በመጠቀም ፋይላችሁን እዚህ ላይ ማስቀመጥ ትችላላችሁ ማለት ነው። መቼም አይጠፋም። ስለዚህ ዩቲዩብ ቻናላችሁም ታማኝ ይሆናል ማለት ነው። ሶፍትዌሮችን እንደዚህ ማስቀመጥ ትችላላችሁ። ይሄን ይመስላል። እስከ 10 GB አፕሎድ ማድረግ ትችላላችሁ። እዚህ ጋር ሎግ አውት ብላችሁ ወደ ሌላ መጠቀም ትችላላችሁ። ስለዚህ በቀጣይ ጊዜያቶች እኔ የምጠቀማቸውን ሴትአፖች ሶፍትዌሮችን እዚህ ዌብሳይት ላይ ነው ማስቀመጥላችሁ። በቀላሉ ዳውንሎድ ማድረግ ትችላላችሁ ማለት ነው። ለዛሬ የነበረን ቪዲዮ ይሄን ይመስላል። እንደወደዳችሁት በጣም እርግጠኛ ነኝ። ላይክ ማድረጋችሁን እርግጠኛ ሁኑ። በቀጣይ እስከምንገናኝ መልካም ቀን፣ መልካም ጊዜ ይሁንላችሁ። ባይ ባይ።